ሴት ልጅ በተፈጥሮዋ ከወንድ በተሻለ መልካም ንግግር፣ ውብ ገጽታ፣ ንጹህ ልብሶችና ጥሩ መዓዛ ይማርኳታል። እውነት ነው፣ ይሄ የማይካዳቅ ነው። ይሁን እንጂ ይሄ ለሴት ልጅ የተሰጣት ተፈጥሯዊ ልዩ ገጸ በረከት በወንዶች ላይም ከፍተኛ ተጽዕኖ መፍጠር በመቻሉ አያሌ የአዳም ዘሮች ለውበታቸው የሚሰጡት ግምት የትየለሌ እየሆነ መጥቷል። ታዲያ እዚህ ጋር ልብ ልንል የሚገባን ወንዶችና ሴቶች ለዝነጣ የሚሰጡት ቦታና አመለካከት ይለያያል። እውነቱን እንቅጭ እንቅጩን እንነጋገር ካልን ትዳር በመሰረቱ ወንዶችና ትዳር በመሰረቱ ሴቶች መካከል ያለውን የመዘነጥ ሚስጥራዊ ፍላጎት እንኳን ብናይ ፍጹም የተለያየ ነው። ምክንያቱም አንዲት ሴት ትዳር ከመሰረተች በኋላ ዘንጣ አምራና ተውባ መታየት የምትፈልገው በባሏ ዘንድ ያላትን ቁርኝት የበለጠ ለማጠናከር ከመዝረክረክ በተሻለ ስትዘንጥ የሚሰማትን በራስ የመተማመን ስሜቷን ስለምትወደው፣ በሌሎች ዘንድ ዘናጭ ቆንጆና ተፈላጊ ሴት መሆኗን፣ እንዲሁም ያገባት ባሏም በእሷ ውበት ውስጥ እሷን በማግኘቱ የእሱ እድለኝነት በሌሎች ዘንድ ሲንጸባረቅ ማየት ነው። ያ ማለት ደግሞ እሷ አግብታለችና ባትመኛቸውም ሌሎች ወንዶች ግን ውበቷን እያደነቁ ሲመኟት ማየትና መስማት እውነት ነው ያስደስታታል። የወንዶቹን ደግሞ በጥቂቱ ብናይ ስራና የተለያዩ አስገዳጅ ሁኔታዎች ለመዘነጥና ሽክ ለማለት የሚያስገድዳቸውን ወንዶች፣ እንዲሁም ሁሉንም ወንዶች በአንድ ላይ ባንፈርጃቸውም አብዛኛው የአዳም ዘር ግን ዘንጦ ከቤቱ ሲወጣ ቤቱን ይረሳል፣ ቀለበቱን ያውልቃል። ውበቱን ያደነቀችለትን እንስት ሁሉ ጭኗ ውስጥ ገብቶ የሰውነቷን ሙቀት መቋደስ ይመኛል። ይሄ ሀቅ ነው። እውነቱን እንነጋገር ካልን ልንቀበለው ይገባል። ታዲያ ይሄ በእንዲህ እንዳለ በአጠቃላይ አለባበሳችን ከሰዎች ጋር ባለን ግንኙነት በምንሰጠው ውሳኔ ላይ ተጽዕኖ አለው የሚሉ ብዙዎች ናቸው። አለባበሳችን ውስጣዊ አቅማችንን፣ በራስ መተማመናችንን ይጨምርልናል የሚል አመለካከት ያላቸውም ጥቂቶች አይደሉም። በሌላ ጎራ ደግሞ አለባበስ ሰውን አይለካም። ምክንያቱም ጉስቁል ያለ አለባበሱ ያልሳበን ሰው ውስጣዊ ማንነቱ የሚያስገርም ስብዕና ያለው እንዳለ ሁሉ አለባበሱ መስጦን ውስጡ ባዶ የሆነ ሰው እንዳለም መዘንጋት የለብንም። እና ውበት የሚደምቀው ከአለባበስ ሳይሆን ከልብ ሲንጸባረቅ ነው የሚሉ ብዙዎች ናቸው። እኛም ዛሬ ምርጥ 10 ዘናጭ ታዋቂ ኢትዮጵያውያንን ይዘን ስንቀርብ የውስጥ ማንነታቸውን አወዳድረን ሳይሆን ውጫዊ አለባበስን ዝነጣን ብቻ እንደሆነ እንድታውቁልን እያለን ወደ ዝግጅታችን እንሻገር። እድሜ በመቀሸብ የማትታወቀውና ትውልድ ላይ መስራት አገርን ይቀይራል በሚል በራሷ ተነሳሽነት አሽታግ ዝም አልልምን በመመስረት አገራዊ ንቅናቄ በመፍጠሯ ልትመሰገን ሲገባት ትችትን እያስተናገደች ያለችው የጥንካሬ ተምሳሌቷ መቅደስ ጸጋዬ 10ኛ ደረጃ ላይ ተቀምጣለች። በመልካም ስነ ምግባሯ ብዙዎች ምስክርነታቸውን የሚሰጡላት ባለ ድንቅ ትወና ብቃት ባለቤቷ በቅርብ ጊዜ 4ኛ ልጇን ለማቀፍ የበቃችው ሩታ መንግስታብ 9ኛ ደረጃ ላይ ተቀምጣለች። ከልጅነት ፍቅረኛዋ ጋር ትዳር በመመስረት ልጅ ወልዳ ለመሳም የበቃችው፣ እንዲሁም ስለ እናቷ ባወራች ቁጥር እንባ የሚቀድማት አርቲስት ሰላም ተስፋዬ 8ኛ ደረጃ ላይ ተቀምጣለች።
ፕሮፖስ ተደረገ። የትራፊክ ፍሰቱን ለደቂቃዎች በማስተጓጎል የምትታወቀውና ሁለት ልጆችን ከወለደች በኋላ ብቸኝነት ጌጤ ነው በሚል ሲንግል ማም ሆና ልጆቿን በማሳደግ ላይ ያለችው አርቲስት እጸይወት አበበ ሰባተኛ ደረጃ ላይ ተቀምጣለች። የድሃዎች እናት የሆነችውና የኢትዮጵያ የሙዚቃ ፈርጥ የጀግናው የቴዎድሮስ ካሳሁን ባለቤት የሆነችው አምለሰት ሙጬ ስድስተኛ ደረጃ ላይ ተቀምጣለች። ከመድረክ ጀርባ በአይናፋርነቷ የምትታወቀውና በመሳቅ የማትታመው ስለ አባቷ አውርታ የማትጠግበው አርቲስት አዲስ ዓለም ጌታነህ አምስተኛ ደረጃ ላይ ተቀምጣለች። ለየት ብሎ ለመታየት ዩኒታ የሚባል ነገር አልፈጠረባትም በሚል በብዙዎች ዘንድ ትችት የሚጎርፍባት እሷም ለትችቶቿ መስሚዋን ድፍን አድርጋ አስተያየት ለምኔ በማለት የምትታወቀው ብሩክታዊት ሽመልስ አራተኛ ደረጃ ላይ ተቀምጣለች። የሙዚቃ ክሊፕ በመስራት በብዙዎች ዘንድ ለመታወቅ የበቃችውና በፍልቅልቅነቷ የምትታወቀው ማርያማዊት አባተ ሶስተኛ ደረጃ ላይ ተቀምጣለች። የሀገር ውስጥ ፊልም ከመስራት ውጪ ማየት የማይመስጣት ቲያትር አይታም ሰርታም የማታውቀው በአጭር ጊዜ ውስጥ እውቅና ማማ ላይ የወጣችው ሃናን ታሪክ ሁለተኛ ደረጃ ላይ ተቀምጣለች። የቴሌቪዥን ፕሮግራም ሆስት በማድረግ የምትታወቀው በአወዛጋቢ ድርጊቶቿ ሶሻል ሚዲያ ላይ አነጋጋሪ የሆነችው ዳናይት መክብብ አንደኛ ደረጃ ላይ ተቀምጣለች።